ዛሬ ቀጠሮ አልነበረው? አንድም የው ታካሚ ነበረው። ቀጣዩ ለነጋ አሸጋግሮታል። እሺ አመሰግናለሁ። ኡመር እኔ እዚህ ምን እንደሆንኩ እናንተ ደግሞ ምን እያደረክ እንደሆነ ተመልከት። ከሚሰሙት ድምጽ በኋላ መልክቶን ይተው። ጎሽ ስልኩ ዝግ ነው። እንኳን ደህና መጣችሁ። እሺ ሰላም ነይ። ጀልባ ላይ ልንወጣ? እየቀለድክ ነው? አረ በፍጹም እየቀለድኩ አይደለም። ከዚህ ቀደም ሄጄበት አላውቅም። ታውቃለህ ጉልሩ፣ እኔን ማመን አትችይም። ደግሞ ብዙ ርቀን አንሄድም። እሺ በይኔ። ሰላም። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ሰላም፣ ጉልሩ እባላለሁ። እቃዎችሽ ላዘጋጅልሽ። እሺ። ኡመር ግን የእውነት እርግጠኛ አይደለሁም። አንድ ነገር ልንገርሽ፣ ይሄ ጨዋታ ጭንቅላችን ከማንኛውም ሀሳብ ያወጣዋል። ስለዚህ መኝኝ። እሺ፣ በደንብ አምናለሁ። ሴት ልጅ ለምን ሆነችና ነው? ፈታ በል፣ በደንብ ተዝናና። ሌላውን ነገር እርሳው። ወይኔ ወጣት በሆን ኖሮ። አባዬ እዚህ ምንም አታደርግም፣ የግድ ወደ ቤት መሄድ አለብህ። የኔ ልጅ ለአንተ የሚሆኑ በጣም ቆንጆ ሴቶች አሉ። ደሞስ እሷ ማናት? ቆይ ማን ስለሆነች ነው እንደ ሙሉ ሴት ሊሆን አይችሉም። ራስን ለማጥፋት ከመሞከር እሷን ነበር ድፍት አድርገህ መግደል የነበረብህ። ወንድ ልጅ አይደለ እንዴ? ለሴት ልጅ ብለ እንዴ? አባዬ አጥንት እንዳይሰበር በቃ ከዚህ መሄድ አለብህ። አባዬ ቆይ ግን አንተ ስለ አባትችን ታክል ብቻን የምታስበው? የኔ ልጅ ካንተ ውጭ ሌላ ልጅ አለሽ እንዴ? እውነት ግን ራስ ልታጠፋ ነበር? አባዬ። አዎ አባት ነኝ። እንስሳ ወይንም አውሬ አይደለሁ። እኔም እኮ ልብ አለኝ። አባዬ እባክህ እንደዚህ አታደርገኝ። ተው፣ የተረጋጋሁትን አትበጥብጠኝ። ይሄን ነገር ገና አልለመድኩትም። አባት እየኖረ አይደለም። አንተ ደግሞ ውድ ቤትን ጥለህ ሄደሃል። ለምንድን ነው የሄድከው? ቆይ ስማኝ፣ ምክንያቱም ለዛች ድንቢጥ አባት ይቅርታ ስላልጠየቅኩ አይደል? አይደል? አሁን የምትፈልገውን አግኝተሃል። ሂድና የነዛ ሰዎች በር ፊት ለፊት ተኛ። አባዬ እባክህን አብረን ወደ ቤት እንሂድ። በቃ እኔን ከፈለከኝ ና፣ ቃል ገብቼልሃለሁ። ታውቃለህ እመጣለሁ። አባዬ እመጣለሁ፣ እመጣለሁ። እንደዚህ ነው። ቆይ ሰማኸው? ድመቱ እስማኤል ጭራውን ከኋላው ሽጦ እንደ ውሻ እየተቅለሰለሰ እንደሚመጣ ነግሬ ነበር። ልጄ ልጄ! እሺ ዝግጁ ነሽ? በጣም እየተንቀጠቀጥኩ ነው ኡመር። በእርግጠኝነት ትረሹና መዝናናት ትችላለሽ።
bozgunsun. Gönlümdeki sızısın, dünyamda ayrılıksın. Artık olamıyorsun. Yoksaydı herkes bizi dur diyemem ki. Arkamı dönüp ben hiç gidemem ki. Yıpranmış sözler gibi sus olamam ki. Boş bir kağıda döksen çiz bizi. Görmezden gelsen bir gün benim olur mu? Başka dünyalar zor durulur mu? Sevmekte hata nerede bulunur mu? Boş bir kağıda sar kurut gülleri. Yoksaydı herkes bizi dur diyemem ki. Arkamı dönüp ben hiç gidemem ki. Yıpranmış sözler gibi sus olamam ki. Boş bir kağıda döksen çiz bizi. Görmezden gelsen bir gün benim olur mu? Başka dünyalar. Sevmekte hata nerede bulunur mu? Boş bir kağıda sar kurut gülleri. Burtukanla maçara yerlaçığı olan savuççu belt ödeyeceğiz çoğallı. Bezzalayı da mondit ündemi yamru. Engedi betam kurder şaçı o ilam gizim ünmetalle. Moder bir çarçık betam nördür kuaççav. Ödeyeceğiz çoğallı. Selam. هوتيل است من لنا درگنا گلاش انت تتا تبینا بزم زوشو ترگ یالش شي اي اندازي تا مچتونيالكو يولش كل شو من مسالش اتاس بشي تري يكفل ناسكوت انا كفلش شو ستگبين بتا ماري سربرايز نو متابكش باي بقى بقى ماي ساعتو تتاچ نكلي شي شي تبارك يوم وزارو جايدي بر اللي سوق أموال يا وزارو مبروري هتنين متلو هدي متج مبروري كذا من در ما نمسو دزي ممتاتن دليل بس نقرش على ده نقرشينال وزارو جايدي جن أنا يسلا زين قرا لوكم يا أنا تلاوكم أهونو نند تيرا درجات أشي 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 لا من قد ما شاء الله ساوك شيني مساكني ويزارو جايدي كاليلو يساووش قار اندارك جانا يتكالك لين قالك أرى بسوالكو يمكو ولا تكن بتشوب عدرنو هوسپیتال لمرمرانی متاوت کازا ودی هم ملسالو لمرمراب چانو من بادرگی شالن اشی به کندزی ندارگالن کوی سمی اول شد میچین کازی هیچ نه وچی از آنهاش تبیکین یا ون سودا ویت آرالو اسومات توی استشال آنچی منو مات چنگیشی
ሆቴል ያስቀምጥሻል። እሺ እኔ ወድህት መብሩሬ እየመጣው ነው። ወይዘሮ ጃይዴ እሺ በቃ ሳኪኔ በሂጂ እቴ። አሁን መታካየችን በጣም ነው የምትናደደው። በኋላ ላይ ሲመሽ ያረፍሽበት ሆቴል መጥቻይሻለሁ። ቃል ገባልሻለሁ። እሺ በቃ እቴ፣ አንቺን ከተመቸሽ እንደዛ ይሁን። በይ አሁን እዛ በር ላይ ሂጂና ጠብቂ እሺ። ታክሲ መጣና ይወስድሻል። ይኸውልሽ ስሙ አቶ ያነር ይባላል። እሱ መጥቶ ይወስድሻል። እሺ እሺ እቴ። አሁን ያየሁት በድጋሚ እንዳይፈጠር በጣም ይቅርታ ወይዘሮ ጃሂዴ። አይደገምም። ሄሎ አቶ ያነር። ልሽ እንደሚችል በእውነት አስቤያለሁ። የእውነት ለመናገር ደግሞ አምሮብሻል። አመሰግናለሁ። ግን ኡመር ዛሬ ነው እዚህ የመጣ ነው? ያው ትናንትና ኢስታንቡል ነበርን። እንዴት ነው ይህንን ሁሉ ያዘጋጀው? እዚህ በጣም ጥሩ ጓደኞች አሉኝ። እድሜ ለእነሱ በስልክ ነግሬያቸው እነሱ ናቸው ያስተካከሉት። ደስቻ አላቀም ኡመር። እኔም እኔ ወድ እኔም በቃ እንብላ እንሂድ። እሺ ይቻላል። እሺ እሺ እሺ፣ ምንም ችግር የለውም። ስራ ላይ አይደለሁም ወይዘሮት መብሩሬ፣ አታስቢ። ቤትሽን በደንብ አስተናግዳታለሁ። አሁን ሆስፒታሉ ፊት ለፊት ሆኜ የጠበቅኳት ነው። በቅርብ ሰዓት ውስጥ መውጣቱ አይቀርም። ውጤት እንኳን የሚደርሰው ነገ ጠዋት ነው ብለዋል። እሱን ከወሰድኩም በኋላ ለሐኪሙን አሳየዋል። ከዛ ያው እንደ ፈጣሪ ፍቃድ እህትሽ ወደ ከተማ መመለስ ትችላለች። ምንም መጨነቅ አይጠበቅብሽም። እንዴት ትኬቱን? እሺ እሺ ይቻላል፣ ችግር የለውም። በትክክል መሀል ክፍል ላይ ነው መስኮቱ አጠገብ። ትኬቱን ይቀር ነው። ግን ዛሬ መገናኘት እፈልጋለሁ። በጣም ጓጉቻለሁ። በጣም ነው የጓጓሁት። እሱን ማድረግ በጣም ነው የምፈልገው። ሌላ ነገር ከሌለ ከግማሽ ሰዓት በኋላ ወደ ሆቴል እንመለሳለን። ወይዘሪት መብሩሬ አትጨነቂ። አዎ ከዛ አንቺ መጥቼ ወስድሻለሁ። እስከ ፈለግ ሰዓት ድረስ ከእህትሽ ጋር መቆየት ትችላለሽ። እኔ የምለው እሺ፣ የትኛው ሆቴል ነው ያለችው አቶ ያነር? ማለቴ ንጹህ ነው? መኝታ የሚመች ነው? አዎ እሱ አያሳስብም። ማለቴ በኋላ ስትመጪ ራስሽ በአይንሽ ታየዋለሽ። ግን አንድትሽ መቼ መጥፎ የሆነ ሆቴል ውስጥ አላሰረፋትም። ቆይ እንዴት እንደዚህ ብታስቢ ነው? ሆቴል ተይ እንጂ። በጣም አመሰግናለሁ። ማለቴ ለእኔ ምንም ነገር ስለምታደርግልኝ ድንቅ ነህ። እንደዛ ከሆነ በቃ ልክ 9 ሰዓት ላይ ገበያው ጋር ጠብቀሃለሁ። እሺ በቃ በቃ እዛናና ውሰደኝ። አሁኑኑ ዛሬውኑ ታስተካክለዋለህ። ይሄርዳል ማለቴ ሁሉንም ነገር በፎቶና በቪዲዮ ያዘው። አዎ ስሙ ይናረ ከሰውየው ጋር እየማገጠሽ ይህንን ታምናለህ? ታውቃለህ አልጋው እንደሚመች ልኩ ጠይቀዋለች። ይኸውልህ በሚያደርገው ነገር በሙሉ የሚያስደንቅ ነው። የእውነት ነው የምልህ። ይኸውልህ ይርዳል፣ ለምን ያልኩን አታደርግም? እሺ እሺ፣ በቃ እንገናኛለን። እሺ አመሰግናለሁ።
ዛሬ ቆንጆ ቀን ነበር ከዚህ ቀንና ዑመር ከኛ ውጪ ስለሌላው ነገር ምንም አላሰብኩ አዎ እኔም እንደዛ ነው ግን ይልሻል የረሳሁት ነገር አለ አንቺ በውድድሩ አንደኛ ሆነሽ ወጥተሻል እሱ ደግሞ ትልቅ ስኬት ነው አይደለም አዎ እሱ ነገር ዝም ብሎ ቀረ አይደለም እኔ ግን እንደዛ ሆነ አይመስለኝም ግን ይሄ ምንድን ነው ይሄ የልደት ስጦታ ነው የዛሬዋ ቀን መልካም ልደት ሁንልሽ ጉልሩ ውይ እርስት አድርጌው ነበር ቆይ አንተ እንዴት አስታወስከው በእርግጥ ዘጠናኛ ዓመትሽንም አብረን እንደምናከብር ተስፋ አለኝ ለምን ከፍተሽ አታይም በእርግጥ ላንቺ ሌላ ነገር ልገዛልሽ እችል ነበር ግን በጣም ፈጠነ ብለሽ ልታስብ ትችያለሽ ብዬ ነው ይሄን የገዛውልሽ ይሄን ልቀበልህ አልችልም ዑመር ለምን? ይህ እኮ የልደት ስጦታ ነው አመሰግናለሁ ግን ይሄ በጣም ውድ ነው ልቀበል አልችልም አይ አይሆንም ጉሉ ይህን ነገር ተይ እባክሽ እና ደግሞ አታስከፊኝ አንተም ተረዳኝ እባክህ እንደዚህ ስታደርግ ምቾት አይሰማኝም በዛ ላይ ደግሞ ላደርገው አልችልም ማስረዳት አልችልም አይነት ስጦታ አይደለ እሺ በቃ እንግዲህ እንደዛ ከሆነ ማድረግ የምትችልበት ቀን ድረስ አስቀምጪው እንዴ ምን ተፈጠረ የማይሆን ነገር ተናገርኩኝ አንተን ባላውቅ ኖሮ እውነተኛ ፍቅር ምን አይነት እንደሆነ አላውቅም ነበር እኔም እንደዛ ታውቂያለሽ ለአንቺ የሚሰማኝ ስሜት ከዚህ በፊት ለሌላ ሴት ተሰምቶኝ አያውቅም እባክሽ በዚህ በኩል ነኝ ምንም አይደል በዚህ ጋ በዚህ በኩል ነይ በዚህ ጋ ወንድሜ አሁን ያለፉት ሰዎች የትኛው ክፍል ነው የሚገቡት ስለ ደንበኞቻችን መረጃ መስጠት አንችልም በጨዋታ ይቅስ ሳኪኒ እቴ የኔ ውድ በጣም ነው ናፈቅሽኝ ውዴ ነይ እስቲ ተቀምጠን እናውራ ወይዘሮስ ማብሩሬ በቃ እናንተ ተጫውቱ በቃ እኔ ወደ ስራ ልመለስ አይ እንግዳ ሰው አይደለህም አቶ ያነር ና ተቀመጥ እቴ ባልሽና አማችሽ ቤታቸው ስለመጣው እንዳልተናደዱብሽ ተስፋ አደርጋለሁ አይ ውዴ አይ አልተናደዱም ረስተውታሉላ ያው ግን ከበር ላይ ስላባረርኩሽ በጣም ነው ያዘንኩት ግዴታ ስለሆነብኝ ነው ማለቴ
ሰዎችን ታውቂያቸዋለሽ። ማንንም አይፈልጉም። አትዘኝ በቃ እህቴ፣ አንቺ ብቻ ሰላምና ደስተኛ ሁኚ እሺ? ምንም አታስቢ። ታነር እንዴት ነው? እሱን ብታዩ ደስ ይለኝ ነበር። እና ደግሞ በጣም ነው ያደገው ሳኪኒ። እና ደግሞ አባታችንን ነው የሚመስለው። ይኸውልሽ ፎቶ ካለሽ ስጪኝ፣ ወደ መንደሩ ይዤው እሄዳለሁ። እማዬ ልጅ ልጇን እንዴት እንደሆነ ለማየት በጣም ጓግታለች። አዲስ ፎቶ አስነስቼ ልክልሻለሁ፣ ቃል እገባልሻለሁ። እማዬ እንዴት ናት? ሐሚዴ፣ አጎቴ፣ ሰው ሁላ እንዴት ነው? ሰላም ነው? ሁሉም ደህና ናቸው አይደል? ሁሉም ደህና ናቸው። እና ይህ ስጦታ ልከውልሻለሁ። ይኸውልሽ አየሽ? እናቴን እናቴን ነው የሚሸተው። እቺ ምስኪን ሴት እንደ ቱርክ ፊልም አሳዘኝ ነው የምትመስለው። እንዴት ታሳዝናለች! ለነገሩ እኔ ምንም አያገባኝ። እኔ ስራዬን ብቻ ላስብ ጓደኛዬ። ሲጀመር ገንዘብ አላት፣ ስለዚህ ትከፍለኛለች። እዚህ የግል አገልግሎት እየሰጠኋት ነው፣ ስለዚህ በደንብ ልትከፍለኝ ይገባል። ኡመር፣ በህይወቴ ካከበርኩት ምርጥ ልደት ይሄ ነው። ለሁሉም ነገር በጣም አመሰግናለሁ። ከአንተ ጋር ሲሆን ህይወት ትዘራብኛለህ። ይኸውልሽ የኔ ውድ፣ እኔም እኮ ከአንቺ በፊት ምንም አልነበረኝም ጉሮ። ንገረኝ እስኪ ሆቴሉ ስንት ሰዓት ነው የቆዩት? ሁለት ሰዓት ገደማ። ከዛ አብረው ወጡ እና ሰውየው እዛው ገበያ ውስጥ ወይዘሮ ማብሬን አወረዳትና ሄደ። ቆይ አንዴ ጠብቀኝ። እሺ፣ እየጠበቅኩ ነው። ሜብሩሬ፣ ይሄንን ሁሉ ሰዓት የት ነበርሽ? ገበያ። ገበያ? እሺ፣ ምን ገዛሽ? የገዛሽውን አሳይ። ምንም አልገዛውም፣ ማለቴ እንዲሁ ዝም ብዬ ነው። በእግሬ እየተጓዝኩ ነበር። ሄሎ። አቤት። እሺ በቃ እሺ፣ ክሱን አስገባ። እሺ አለቃ፣ ችግር የለውም። ደግሞ እስቲ በደንብ አስረዳኝ፣ ስለምን ክስ ነው የምታወራው? ሼፍኬት። አታስቢ ማዬ፣ በቅርቡ ምን እንደሆነ ትሰሚያለሽ። እና ከዛ ከአንቺ በፊት ምንም ነገር አልነበረኝም ጉሉሩ አለኝ። ውልህቴ ደስ ይላል። ልክ ፊልም እንደማይ ነው ያደመጥኩሽ። ሁሉም ነገር በሰላም እንደሚሄድ ተስፋ አድርጋለሁ። ከይን ይወጣት። ነቅቼ ወደ እውነታው ዓለም ተመልሻለሁ። ለምን እንደሱ አልሽ? ትንሽ ይከብዳል እህቴ። በፍቅራችን መሀል ብዙ እንቅፋቶች አሉ። እንዴት እንደሚሆን አላውቅም። ስለ ወደፊቱ ሳስብ መተንፈሱን ላይ ያቅተኛል። ዛሬም ብቻ አስቢው። እውነተኛ ፍቅር መሰናክል አይጥለውም። እሱን ከልብሽ መኝ እሺ? ተስፋ አደርጋለሁ። እቤት ውስጥ የምታሳየውን የተንኮል ፈገግታና እይታ ብቻ ችላ አትበዩ። ይሁን ዛ አይኗ ከአንቺ ላይ እንደሆነ ታውቂያለሽ። ጃን፣ እንኳን እንዳመጣሁልህ። እህቴ፣ ሁሉም ለእኔ ነው? አዎ ውዴ፣
ያንተ ናቸው። ለጉሉ ቆንጆ ሆነ ለመታየት ሸሚዞች እንደገዛ ለጠይቀ ይሄ ነበር አይደል? ያልከኝን በሙሉ ገዝቻለሁ። ይሄኛው ነው። ይሄ ውጭ ስትወጣ የምትለብሰው ይሆናል። በጣም ያምራል በእውነት። እውነት በጣም ወድጄዋለሁ። እውነት ከጉሉሩ ጋር ውጭ ሲወጣ ለብሰዋለሁ። እሺ፣ በጣም ወድጄዋለሁ። አመሰግናለሁ እህቴ። አዎ ትለብሰዋለህ። እና ወደድካቸው? አዎ ቆንጆ ናቸው፣ ሁሉም ያምራሉ። ምን እናደርጋለን መሰለ ጃሃን ውዴ፣ በቃ ሀሊዲ አሁን ታጥባቸዋለች፣ ከዛ ትተኩስልሃለች። ከዛ ነገ የፈለግከውን ትለብሳለህ። የሚመጣ መንገድ አለን። አክስቴ ልትመጣ ነው? አይ የስራ ባልደረባ የልጅ ናት የምትመጣው፣ ዱጊው ትባላለች። ጃሃን ከእሷ ጋርም ጥሩ ጓደኛሞች እንደምትሆኑ ተስፋ አረጋለሁ። እኔ ጓደኛ አለኝ፣ ማንንም አልፈልግም። ተናገርኩ በቃ፣ ጓደኛ አለኝ። ሌላ ጓደኛ አልፈልግም። ሌላ ጓደኛ እህቴ እንዲኖረኝ በጭራሽ አልፈልግም። በቃ ጉሉሩ አለችኝ፣ ጉሉሩ ትመጣለች። ጃሃን ይህማ ጥሩ አይደለም። ታስታውሳለህ አይደል አባታችን እንዴት እንግዶቹን ይንከባከብ እንደነበር? ምንም ጓደኛ አልፈልግም፣ ማንንም አልፈልግም። እባክሽ እንዳልክ ጓደኛ እንዲኖርህ ካልፈለግ የግድ ጓደኛ መያዝ የለብህም። ልክ ነህ። የግድ ላስገድድህ አልችልም፣ ግን በዛውም ለጉሉሩ ቆንጆ ሰርፕራይዝ እንድናዘጋጅላት አስቤ ነበር። ለጉሉሩ? አዎ። ሰርፕራይዝ? አዎ ውዴ። ለመቀየር እንደምትፈልግ የነገርከኝ ትዝ ይልሃል? ለእሷ አንድ ሌላ እድል ልሰጥ እፈልጋለሁ እና ለዛ ነው። ምንም አልገባኝም። እያልኩ ያለሁት ለዱይ ጉድል ስጣት ነው። ከእሷ ጋር ጥሩ ጓደኛ መሆን ከቻልክ ለለውጥህ አንድ እርምጃ ነው የሚሆንልህ። የኔ ውድ ጉሉሩን በጣም ደስ ይላታል። ደስ ይላታል። በደንብ ደስ ይላታል። እንደውም ታውቃለህ ጃሃን፣ ሰዎች ልዩ ሰው እንደሆኑ እንዲሰማቸው ልታደርግ አይገባም። ሌሎች ሰዎች ቦታቸውን ሊተኩ እንደሚችሉ ሲያዩ የዛኔ ለዛ ሰው ይበልጥ ቦታ ይኖራቸዋል። እንድረዳህ የምትፈልግ ከሆነ አንተ ምን ልትረዳኝ ይገባል ጃሃን። ኦ እህቴ፣ በመገኘትሽ ደስ ብሎናል። ልጄ የት ጠፍተሽ ነው? በጣም መሽቷል እኮ። አባዬ፣ እህቴ ብዙ የቀሚስ ንድፍ ስታወጣ ነበር። ቀላል አይደለም። እና የኔ ጓደኞች ደግሞ ነጭናጮች ናቸው። ሁሉም ነገር ውስጥ እንከን ይፈልጋሉ። በነጻ ነው የምትሰሪው? ሁሉም የጂጂክ ጓደኞች ናቸው። እንደዚህ የምትቀጢ ከሆነ አባዬ እድሜ ልኩን አንቺን ሲንከባከብ ሊኖር ነው ማለት ነው። ዮንዛ ተይ፣ በቃ በቃሽ። ስራ መስራት ጥሩ ተስማምቶሻል። ፊትሽ ፍክት ብሏል። አዎ ነው አባዬ። መልካም ልደት፣ መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንቺ። ወይኔ አረሳችሁትም። አንቺ ደግሞ እንዴት ነው ልንረሳ የምንችለው? ምን አይነት ቤተሰብ መሰልንሽ? እህቴ ሁሌም ደስተኛ ሆኜልኝ። መልካም ልደት፣ በጣም እወድሻለሁ የኔ ውድ እህት። አመሰግናለሁ፣ አመሰግናለሁ። አባዬ ደስተኛ እድሜን እመኝልሻለሁ። መልካም የሆነ ወደፊት እንዲኖርሽ፣ በሕይወትሽ መጥፎ ነገር እንዳይገጥምሽ እመኝልሻለሁ። አባዬ መልካም ነገር ይግጠመን።
باي شاموچو ناطفياچو هاو اشي اهتي ممنيت انداتوششي منيوتين انغراچو الله مدفو نغر كله كنيا يراق كانت فكر يمي بلد منم تلك ستوتا إلا لانش يمي سمي سمي تاندي ملالي لازي تسمتو نياوك قوستاي سرا ويس تقل قومن يشالل اموي قوستا سمونن سرتش نبر كن قوستا قول هو دورو نو سمين ايتشي سلام نو من نو ادغبي ايتشي او يهدن نو انچس انديت نش اني دنا ني ياو سراين يسراو نو جيل انچس زاري تمرت يلش زاري زغنو ناتين غبي اغجي لا غزات بيي نو يچي غورلو ايدلچم اندي استي غازي تاون سچين لياو ايهون ياللون نغر تملكجي سلام قويب جنه اندي اسدنغتكنيكو انتي ليش جن اندين بيهون انكون تساستش طرو نغر اتناغرنيم اندي سمين بتطريو بطام دسيلينيال ابد دنز موتچا ومبدي اسما بقا دس اندالش طري مبال كالفليك اتسدنغتنيا اهون دك مندجلي يدرغه نو لاسدنقش فليك ينبره نغر جن اسو السرى بدغامي بطام تكوتاشي يمن سربرايز نو لجامي تشولم كونسرتو لتيكيت غزيتشالو كمدرغو فيت لفتنو منالبات ممطات كفلكش بيي نو براس حسبال كن يونال مالت ايدلم لمطا لمطا بمن تاوقاله علاوقم كن يمتيو نغير يطبقكون يالو ايه طياقي ايدلم قدما وسنهلينيال اوف اشي كالفلكش المطام بي قوي اندي لمندنو اندزي يمتو نو انتي دستنيا لمدرك كبار نغير نو ادلا ايتش كتاغتش بوالا اندي تازنش اندنبر اوقالو يانن نغير لماسرساتنا دستنيا اندتوغي لمدرك يموكركو نبره بقى انتي مرجا نو اي ايو لا انت طرو حسابني يحسبكو امسكنالو كن بفلق ممطط አልችልም مالت بيون زام مكنيات نو አይደለም ሁሉ ቀን እናንቺ سنገናኝ ይሄርስ እንደተነሳ ነው በርግጥ ስለሱ ጉዳይ አይደለም አባቴ ከቤት እንደወጣ ይፈቅድልኝም እና ደግሞ ጊዜ የለኝም ትምርት አለብኝ እኔ እንዳንተ አንድ ሴሚስተር መዝለል አልችልም ጥሩ ስለዚህ ቤተሰብ ያብታ መሆናችን ይጥፋት ነው አይደለም እሺ ጂጂክ ሌላ ልትኝ የምትፈልጊው ነገር ካለ ጨምሪ አየህ ለዚህ ነው ከሱ ጋር ለመግባባት የማትችለው ምን እየተካሄደ ነው መስዑዴ? አሁን ማኛን ለማየት እንኳን እስከሚከብድሽ ድረስ ነው ያፈርሽው አይደል? እህቴናቼ ካንቺ ጋር ማጠፋው ትርፍ ጊዜ የለኝም ስራ አለብኝ። እማ ቤት እስካሁን ድረስ አለቆችሽ አላባረሩሽም? እየሰማሽኝ ነው ከመንገዴ ዞር በይልኝ። አያችሁልኝ ጎረቤቶቼ? እችን አፍረተ ቢስ ተመልከቱልኝ እንደማፈር ደሞ ጭራሽ ተጋፍ ጋቢላታል። እማዬ ባክሽ ኤውልሽ ሴትዮ አሁን ነገሮች አስቀያሚ ነው የሚሆነው መናገር የምፈልገውን ሳልናገርና ዞር አልልም ወዴት ነው የምትሸሽ መስዬ ጎረቤቶቻችን እናንተም ይሄንን ስሙ ሁሉም የመንደሩ ሰው ይሄንን ማወቅ አለበት እህቷ ጉርሉ ላወቃቸዋት አይደል አንቺ ሴት ያሰሪውን ጮኛ ማላ ከሱ ጋር የማገጠች ነው ያለችው ማገጠች የህቴን ስም እንዴት ታየፈልሽ ምን አይነት ወረኛ ሴት ነሽ አንቺ ግን ስለማታውቂው ነገር ለምን ታወራለሽ የማገጠው ውሸት ነው የዛ ባለሀብት ሐኪም ውሸማናት ውሸማናት ይሄው ብሮን ተመልከው ማለት ነው ለታሳብኝ ነው እንደ ምን እየተካሄደ ነው? በልጅ ምክንያት እንደዚህ አይነት ውርደት ውስጥ መግባት ያልበቃ ብሎ? አረ ባክሽ ማዬ ዝም በይ አንቺ ንዴቴን አንቺ ላይ እንድወጣታ ምን እየተካሄደ ነው? ምንድነው ነገሩ ግልጽ አድርጉልኝ። የታገተችው ያቶ ሳሊ ልጅ በድጋሚ ጋዜጣ ላይ ወጣለች። ስማኛች መስዑድን ገበያ ላይ አየዋት። ጥሩ ነገር ስላልመሰለኝ ላስጠነቅቃት መኮርኩ። ግን ተመልከት ደበደበችኝ። ቆመታ ያለ አቶ ረጂም ያቺኑ ሻዋጋውንም መሰጣት የጆንንም መሰጣት አማዬ እንደዚህ በመሆኑ አሁን ደሳለሽ አባዬው ከነሱ ጋር ይጣላል እኔ ምንም ግድ አይሰጠኝም ሁሉም ሰው ቦታውን ማወቅ አለበት ምንም ፍርሃት የላቸውም
ምንድን ነው የተፈጠረው? ማን ነው ስራት ይሌለው? ምንም አይደለም ወንድሜ። ከመስዑድ ጋር ተጣልተን ነው የመጣነው። ለምን? ያቺ ጉርሉ በሰራችው ስራ ነው። ምን እየተካሄደ ነው ያለው? ይኸውልህ ወንድሜ፣ አባዬ ወደ እነሱ ጋር ሄዷል። ምን አይነት ጣጣ ነው? የተረገሙ ይሁን። ለማን እንደመጣ ተመልከት ጂሃን። ጂሃን እንግዳችን ሰላም አትላትም እንዴ ውዴ? ሰላም ዱይ ጉባላለሁ። ሰላም እኔ ጂሃን ነኝ። እጆች በጣም ያምራሉ። ሙዚቃ ተወዳለህ እንዴ? ጣቶች በጣም ረጃጅም ናቸው እና ፒያኖ ለመጫወት ይመቻሉ። ከፈለክ ላስተምር እችላለሁ። አንቺ ለታስተምሪ? አዎ ጉልፈም ስለጓደኛህ ነግራኛለች፣ ስለ ጉሉሩ እና እንደሰማሁት ከሆነ ጥሩ ሴት ትመስላለች። አዎ ጉሉሩ በጣም ምርጥ ሴት ናት። ጉሉሩ ድንቅ ሴት ናት። አንድ ነገር ልንገር፣ ለጉሉሩ የተወሰነ ክፍል እናዘጋጅላት እንችላለን። አንቺና እኔ ልናዘጋጅለት? አዎ አስብበት፣ በጣም አሪፍ ነው የሚሆነው። ግን እሷ ስለ ጉዳዩ ማወቅ የለባትም። በደንብ አስተምርህና ከዛ አንድ ቀን ትጫወትላታለህ። እንደሱ ይቻላል። ግን መጀመሪያ እኔ እናንተ መተዋወቅ አለብን። በዛውም ስለ ጉሉሩ ትነግረኛለህ። ስለ ጉሉሩ እነግርሻለሁ። እህቴ መስዑዴ፣ የኔ ልጅ ለምንድን ነው የምታለቅሽው? አይ አባዬ፣ አላለቀስኩም፣ ደህና ነኝ፣ ምንም አልሆንኩም። ባልሽ ያደረገሽ ነገር አለ? አይ እህቴ፣ ምንም የለም። እውነት? አጎት ረጂፕ እየመጣ ነው እና አካሄዱ ደስተኛ አይመስልም። አምላኬ ሆይ፣ አሁን ካልጠፋ ነገር ይህንን ሰውዬ ማየት አለብኝ ማለት ነው። በል አባዬ እንሄድ፣ እሱን ተውና ወደ ውስጥ ልግባና። ወደ ገበያ ልንሄድ ነው። አንቺ የተረገምሽ ቆሻሻ ልጅ! ምንድን ነው የተፈጠረው? ወዴት ነው የምትሸሽ? ነይ ስራሽን ላሳይሽ። አይ አባዬ እባክህ ተመለስ። ልጄን አዋርደሻል፣ አንቺ የተረገምሽ ውሻ! ምንድን ነው የምትለው አንተ? እኔ ምን አልኩኝ? የተፈጠረው ግልጽ ነው። ተመልከቱት፣ ተመልከት። እንደ ማፈር ጭራሽ በኩራት ትሳደባለህ። ልጅን ለዛ ባለ ሀብት ሐኪም የሸጥከው ለምብን ያለው ስንት ነው? ሂድ ከዚህ። አንተ ድንባዣም ስቃባክተው ግ በቃ ተረጋጋይ። አባ ቆይ፣ አቶ ሳሊ ምንድን ያደረግከው? ሞቷል።